ነው ተማር። እኛ ሰፈር አለች ማለት ያንተን ምን ነገር እንደነ ሳቤላ ተጎታች ነው ከአቤል ጋር ደመታ ነው ባባዬ፣ አንተ መቼ ነው የምትመረቀው? Yeah, I don't know.
ማለት አይለብሱት ማለት እዚህ አይለብሱት ማለት ነው። ኦ ባበሻው ልብስ ነው የሚመረቁት? አይ ይቀይራሉ። ዲጋዜቲሽን እ አሴቲስ አፕስት ማለት ረስተውት ነው ተከቷል ግን አይተሽ